የህፃናት ኮሊክ ወይም ቁርጠት መፍትሄዎች። ኮሊክ ጤናማ የሆነ ህፃን ከአብዛኞቹ ህፃናት በላይ ረጅም ጊዜ ሲያለቅስ ነው። ብዙውን ጊዜ በተመሳሳይ ሰዓት በተለይም ምሽት ላይ ይከሰታል። በስድስት ሳምንት እድሜ አካባቢ በጣም የተለመደ ሲሆን ከሶስት እስከ አራት ወር በኋላ ይጠፋል። የኮሊክ ወይም ቁርጠት መንስኤ ምን እንደሆነ አይታወቅም። ብዙ አስተዋጽኦ የሚያደርጉ ምክንያቶች ሊኖሩ ይችላሉ። እነዚህም የምግብ መፍጫ ስርዓት ያልተሟላ መሆን፣ ህፃኑ እንደ ብርሃን ወይም ከፍተኛ ድምፅ ላሉ ነገሮች መላመድ መቸገር፣ በህፃኑ አንጀት ውስጥ ጋዝ መብዛት፣ ጋስትሮ ኢሶፋጃል ሪፍለክስ መኖር፣ ህፃናትና እናቶች በደንብ አለመለማመድ፣ በአንጀት ውስጥ ጠቃሚ ባክቴሪያዎች ማነስ፣ የምግብ አለርጂ ለምሳሌ የወተት ፕሮቲን አለርጂ መኖር፣ ከመጠን በላይ መመገብ፣ ከተመገቡ በኋላ አለማስገሳት፣ የቤተሰብ ውጥረት መኖር። የኮሊክ ህክምና ኮሊክን ለመቀነስ የሚጠቅሙ ምክሮች የሚከተሉት ናቸው። ልጆ አለመራቡን ማረጋገጥ፣ በልጆ ላይ ያለው ዳያፐር ንጹህ መሆኑን ማረጋገጥ፣ ከተመገበ በኋላ ጨቅላውን በተደጋጋሚ ማስገሳት፣ የልጆን አቀማመጥ በየጊዜው መለወጥ፣ ለልጆ ትኩረት የሚስቡ ነገሮችን መስጠት፣ ለምሳሌ የተለያዩ ቅርጾችና ቀለሞች፣ ከልጆ ጋር ማውራትና በቀስታ ማንጎራጎር፣ በጨቅላ ልጆች ሽዋዥዌ በዝግታ መጠቀም፣ ልጆን ጀርባውን ማሸት፣ በመኪና ይዘውት መሄድ፣ በልጆ ክፍል ውስጥ ተደጋጋሚ ድምፅ የሚያሰማ እንደ ሰዓት ወይም የልብ ምት ድምፅ ለመጠቀም መሞከር፣ ልጆን ማዘልና ማቀፍ፣ እረፍት መውሰድና አንድ የቤተሰብ አባል ወይም ጓደኛ ልጆን እንዲከባከብሎት ማድረግ፣ የፎርሙላ ወተት መቀየር ጠቃሚ ከሆነ ሐኪሙን ማማከር፣ ካፌን፣ የወተት ተዋጽኦ፣ አኩሪ አተር፣ እንቁላል ወይም ስንዴ ከምግባቸው ውስጥ ማስወገድ ለአንዳንድ እናቶች ጠቃሚ ሊሆን ይችላል። ይህን ከማድረገው በፊት ሐኪሞን ማማከር። ህፃኑን በጋሪ ውስጥ መግፋት፣ ልጆን ወደ ሰውነቶ በሚያስጠጉበት ጊዜ ረጋ ያለ ትንፋሽ መውሰድ፣ ህፃኑን በሞቀ ውሃ ማጠብ እና ሲጋራ አለማጨስ፣ ልጆን ጭኖ ላይ ማድረግ፣ ፕሮባዮቲክ ጠብታ መጠቀም፣ ፓራሲታሞል ሰፖዚተሪ መጠቀምን የመሳሰሉት ናቸው።